በአዲስ አበባ ከተማ አስተዳደር ኮልፌ ቀራኒዮ ክፍለ ከተማ ከ9000 በላይ ለሚሆኑ እማወራና አባወራዎች የማዕድ ማጋራት መርሃ ግብር ተከናውኗል። በመርሃ ግብሩ የአዲስ አበባ ከተማ ዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተማርያም፣ የክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ረዲና ሌሎችም አመራሮች ተገኝተዋል። የኮልፌ ቀራኒዮ ክፍለ ከተማ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽህፈት ቤት ኃላፊ ወይዘሮ ፋኪያ ሸሪፍ እንደ ክፍለ ከተማ የአብይ ጾምንና የረመዳን ጾምን አስመልክቶ ከሚያዝያ 1 ጀምሮ የድጋፍ ተግባራት ሲከናወኑ መቆየታቸውን ገልጸዋል። የድጋፍ ተግባሩ ቀጣይነት ያለው ሲሆን እንደ ክፍለ ከተማ ከ37000 በላይ አቅመ ደካሞችን ለመደገፍም እቅድ መያዙንም አስታውቀዋል። ምናልባት ከሚያዝያ 1 ጀምሮ ነው ይሄ ተግባር የወረደው። በተለይ በዝቅተኛ የኑሮ ደረጃ ላይ የሚኖሩ ማህበረሰብን ተደራሽ ለማድረግ በ10ም ወረዳዎቻችን ላይ 37800 ዝቅተኛ የኑሮ ደረጃ ላይ የሚኖሩ አካላትን ለመለየት አቅደን 37200 ለይተናል። ይሄን በለየነው አግባብ ፋሲካም ያው ይሄ ወር ደግሞ የተሻለ የሚያደርገው የረመዳንም ጾም የፋሲካም ጾም አለ። ይሄን ማዕከል አድርጎ አንደኛ ሰው ማዕድ የማጋራት ልምዱ አለው፣ ፍላጎትም አለው። ስለዚህ ያንን ተጠቅመን በተለይ አሁን ዛሬ የፋሲካን በዓል ነው እያጋራን ያለ ነው። በክፍለ ከተማችን 1000 በ10ም ወረዳ ላይ 500ና በ15 በየብሎኮቻችንም ማዕድ የማጋራት ስራ እየሰራ ነው። በአጠቃላይ 8850 ሰው ዛሬ የምናጋራበት ነው። ከዛ ባለፈ ነገም ከነገ ወዲያም ይሄንኑ በዓል በሬ፣ በጎች፣ ዶሮና እንቁላል የማደል ስራ እንሰራለን። ዛሬ እያጋራን ያለ ነው። ፋሲካን በዓል ምክንያት ብናደርግም ሁለቱንም እምነት ተከታይ ማህበረሰብ ነው ተደራሽ የምናደርገው። ቀጣይ ሳምንትም ልክ እንደዚሁ የረመዳንን ጾም ፍቺ ምክንያት አድርገን ልክ ዛሬ ባስቀመጥነው ቁጥር ልክ እስከ ብሎክ እስከ ወረዳና ክፍለ ከተማ ላይ ማዕድ የማጋራት ስራ እንሰራለን። የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ረዲ በመርሃ ግብሩ ላይ ባስተላለፉት መልእክት ሁሉም በየአካባቢው በአቅሙ እየተደጋገፈ ከፊታችን ያሉ በዓላትን በሰላም ማክበር ይገባናል ብለዋል። በዓሉም በሰላም ማሳለፍ በደስታ ማሳለፍ ብቻ ሳይሆን ሲወድ ሲወረድ የመጣውን የመረዳዳት የአብሮነት ኢትዮጵያዊ ባህላችንን የበለጠ የሚያጎለበት ነው። ስለዚህ ሁሌ መረዳዳት ማዕድ ማጋራት ስላለ ብቻ አይደለም፣ ስለተረፈ አይደለም፣ ካለን ብቻ ማጋራት ነው፣ ትርፍ ከሆነን አይደለም። ስለዚህ እኛ ያገኘነውን የተጋራነውንም ጭምር ከኛ የባሱ ያጋጠሙን ልናጋራ ይገባል። ይሄ ሲወድ ሲዋረድ የመጣንበት ኢትዮጵያዊ ባህላችን ነው፣ አብሮነታችን ነው። በተመሳሳይ መንገድ ለጎረቤቶቻችሁ ለነዋሪዎችም ጭምር በማጋራት በዓሉ የሰላም የፍቅርና የአብሮነት እንዲሆን መልካም ምኞትን ይገልጻለሁ። የአዲስ አበባ ከተማ ዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተማርያም በበኩላቸው እንደ ከተማ ከ190000 በላይ ለሚሆኑ ዜጎች ድጋፍ መደረጉን ገልጸው ያለንበት ወቅት የበለጠ መደጋገፍና መረዳዳታችንን የምናጠናክርበት በመሆኑ ሁሉም የድርሻውን ሊወጣ ይገባል ብለዋል። እንደ ከተማም እንደ ሀገርም ከድሮም አንዱ የሌለው ካለው ጋር ሆኖ ያለው ለሌለው እያካፈለ የሚኖርበት ባህል ነው ያለን። በጣም ደስ የሚል ባህል። አሁን ደግሞ ካለው ከኑሮ ውድነትም አንጻር ከተለያየ ሁኔታ አንጻር አገራችንም እየተጋፈጠች ካለችው ነባራዊ ሁኔታ አንጻር የበለጠ የምንደጋገፍበት የምንፈቃቀርበት ከቤቴ ወጣ ብዬ ጎረቤቴን የማይበት አካባቢን አብረውኝ የሚሰሩበትን እንዴት ነው የምትኖሩት የምልበት መሆን አለበት ብዬ አስባለሁ። ያ በሚሆንበት ጊዜ እማትወጣው ችግር የለም። እንደ ማህበረሰብ ይህንን ጊዜ እንዲህ በመፈቃቀርና በመደጋገፍ ካለፍን የትኛውንም ችግር እንወጣለን የሚል ሀሳብ አለኝ። ድጋፍ የተበረከተላቸው አካላትም የተሰማቸውን ደስታ በምርቃት ገልጸውታል። በዚህ እድሜ እንጀራ እየጋገርኩ ሰው ቤት አሻሮ የቆላሁኝ ልብስ እያጠብኩኝ ነው ማስተዳድራቸው። የ9 ቤተሰብ ኃላፊ ነኝ፣ አስተዳደር ነኝ። እንግዲህ ማወራብ ተብሎ እግዚአብሔርን የማመሰግነው ነገር እንዴ ጎንበስ ብሎ መታየቴ ነው። ራስ ይህንን ነገር ማግኘቴ በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። በፍጹም ያላሰብኩት ነገር ነው። ቤት መጥቶ ጠይቆ ችግርተኛ ብሎ ጠይቆ መጥቶ በመረዳት መዘገቡኝ። በዚህ አጋጣሚ ነው እኔም ተጠርቼ የመጣው። እኔ በበኩሌ ደስ ብሎኛል። ቤተሰብም ደግሞ ይደሰታል ይህንን ይዤ ስገባ። እኔ ስራ የለ፣ ጡረታ የለኝ፣ ምንም ነገር የለኝም። በእግዚአብሔር ኃይል ይኖራለሁ። ለዚህ ለመንግስታችን ደግሞ ችን ስላበላን እግዚአብሔር ያብላው። አመት ባልንም ተንቀባርሬንም ውለው እግዚአብሔር ይስጠው፣ ዘሩ ይባረክ፣ ጤናውን ይስጠው፣ ሀገራችንን ሰላም ያርገው፣ ለእሱም ከፍ ያለ እድሜ ይስጠው። እኔን እንዳስደሰተኝ እሱንም የሚያስደስተው ያግኝ፣ ሀገራችንን ሰላም ያርግልን። በዓልን ከጎረቤቶች ጋር በሚል የማዕድ ማጋራት መርሃ ግብር በሁሉም ክፍለ ከተሞች ተከናውኗል።